አሁን ጥያቄ ልጠይቅሽ። ብዙ ጊዜ ረጅም ሰዓት የሚፈጅ ወሬ ምን አይነት ወሬ ነው? አሜን አላልኩ። ግን ለምንድን ነው እንደዚህ የሚሆነው? በይበልጥ በጸሎት ርዕስ ተሳቦ የጸሎት ርዕሱን ለማብራራት በሚባል ሰበብ ሰውየውን በደንብ ቦጫጭቆ ወደ ጸሎት ስኬት በጣም ያሳልፋል። ደረጀ ግን ያኔም እንዲህ አለ። በራሱ ላይ እንዲህ ብሎ ተንብዮአል። ወዳጆች ወገኖች የሚያስቡልኝ ወንድሞች የኖርኩባቸው ታቦታችሁ ሰርጾብኛል ጌታ ከብትረኛ ሳለሁ በደረጀ ዝማሪዎች ውስጥ አልፎን የሰርቶኛል። እሱን መዝሙር ደግሞ እንድዘምር ይሄን እድል ስላገኘው ጌታዬን አከብረው።
የተደረገ ሁሉ ካንተ ስለሆነልን የዘላለም አምላክ ስምህን እንባርካለን። አሜን። እግዚአብሔር አምላካችን ሆይ በዚህ ሰዓት በጌታችን በኢየሱስ ክርስቶስም ወንድማችንን ደረጀን ላንተ ያሳልፈን እንሰጣለን። አሜን። እግዚአብሔር ሆይ ባለበት ቦታ አምላካችን በመንፈስህ እንድታገኘው አይኖች ለወንድማችን የተገለጡ እንዲሆኑ የዘላለም አምላክ እግዚአብሔር ዳር የሌለው ያንተ ጸጋና ሰላም እንዲበዛለት አምላካችን እግዚአብሔር ሆይ አቤቱ በኢየሱስ ክርስቶስ ስም መነሳሳትን ሰጠኸው። አምላካችን አቤቱ እንደዘመረው እግዚአብሔር አምላካችን ወደ ምድሪቱ ተመልሶ እግዚአብሔር አምላካችን እንዲያገለግለን የልባችን ናፍቆት የሱም ናፍቆት እንዲሆን በዚህ ሰዓት በኢየሱስ ክርስቶስ ስም ላንተ ያሳድፈን እንሰጣለን። አሜን። በጌታችን በኢየሱስ ክርስቶስ ስም